ከነዚህ በርካታ ችግሮች መካከል አንዱና ዋነኛው በተለይ የተማሪዎች የመጠጥ ውሃ እጥረት ነበር እና ደግሞ የቧንቧው እጥረት ነበር ማለትም አንድ ለሶስት የቧንቧ እጥረት ነበር ማለት እንዳንጠቀም ማለት ነው እና በዚህ ችግር ተማሪዎች ውሃ እንዳይጠጡ እጃቸውን በንጹህ ውሃ እንዳይጠቀሙ ብዙ ችግር ነበረበት በትናንትናው ዕለት በአማራ ሁኔታ ተገንብቶ የሮቶ ማስቀመጫ አገልግሎት ላይ የዋለበት ሁኔታ ነው ያለው ማለት ነው እና አሁን ደግሞ አቢታት ኢትዮጵያ ደግሞ ያደረገልን የቧንቧ ጥቶችን አሰርቶልናል ሌላ የመጸዳጃ ቤት ችግር ነው እና ለይም ችግር ነበረብን አሁን ደግሞ በፊት የነበረው የወንዶችና የሴቶች እንደ ቤት አጠገብ ላጠገብ ነው አይጠቀሙም ነበር ቀዳዳውም ትንሽ ነበር እና በርም አልነበራቸው ይህ ችግር ነው ስለዚህ ይሄ ድርጅት አቢታት ይህንን መጸዳጃ ቤት በመገንባቱ አንደኛ በጾታ ደረጃ ሴትና ወንድ ተማሪዎች ለይተው እንዲጠቀሙ የተደረገበት ሁኔታ አለ። አሁን ትምህርት ከጀመርን ጥቂት ጊዜ ያሳልፈዋል። በእነዚህ ጊዜያት ግን ንጹህ ውሃ የማግኘትና በንጹህ መጸዳጃ ቤት በመጠቀም ላይ እንገኛለን ሁላችንም ተማሪዎች ማለት ነው ወንዶቹም ሴቶቹም። ያው እንግዲህ እንደሚታወቀው በመጀመሪያ ደረጃ ሀቢታት ይህንን በማድረጉ ይህንን ልማት በመስራቱ በተማሪዎችም ላይ የአእምሮ ልማት ሰርቷል ብዬ ነው የማስበው። ደረጃ ትምህርት ቤት ሆኖ ማየት የምፈልገው ከልደታ ክፍለ ከተማ አልፎ በአጠቃላይ በአዲስ አበባ ከተማ ትልቁ ጥሩ ትምህርት ቤት ሆኖ ማየት ፈልጋለሁ እና ሀቢታት ኢትዮጵያ ላደረገችልን ትብብራችሁ በጣም እናመሰግናለን።